ተማሪ ፍራታ ተሰማና ንፍታሊ ማበበ በአዲስ አበባ ከተማ የዳግማዊ ምኒልክ አንደኛ ደረጃ ትምህርት ቤት ተማሪዎች ሲሆኑ የ2013 የትምህርት ዘመን የ8ኛ ክፍል ክልላዊ ፈተና ውጤት ይፋ መደረጉን ተከትሎ ውጤት ለመቀበል ወደ ትምህርት ቤቱ ጎራ ባሉበት ሰዓት የተገናኘ ነው። ለ8ኛ ክፍል ክልላዊ ፈተና በንቃት ሲዘጋጁ የቆዩት ተማሪዎቹ በትምህርት ቤቱ መምህራንና ወላጆች በተደረገላቸው ድጋፍና ክትትል የተሻለ ውጤት ማስመዝገባቸውን ነግረውናል። አብሪጄ 976 ነው እና ደሞ ከፐርሰንታይል ሲሆን 93.3 ነው የመጣውት እና ይሄን እንዳገኝ ያደረዱኝ አስተማሪዎቼ በተለይ ደሞ በውስጥ ያሉት አጋዥ መጻፎች እዚ በሚመጡልን አጋዥ መጻፎች ለንበረታታች ለናል ውጤት 95 ነው የመጣውት በትምህርት ቤቱም ከርሳ መምህራን ጀምሮ እስከ መምህራን ድረስ በጣም ፍለየ ክትትል ሲደረግ ነበር ስፔሻሊ ለ8ኛ ክፍል ተማሪዎች ማለት ነው ከትምህርት ሰዓት ውጪ ከሰዓት እየጠሩ ማስጠናት ክላስ ማድረግ የሰባትን የለፉት ክላሶችን መጻፍ እየመጡ ማስተማር በጣም ብዙ ነገሮችን ረድተውናል። የኮቪድ-19 ህግጋትን በመተግበር የመማር ማስተማሩ ሂደት ሲካሄድ መቆየቱን የገለጹት የዳግማዊ ምኒልክ አንደኛ ደረጃ ትምህርት ቤት ርዕሰ መምህር አሳዬ ደርቤ በትምህርት ቤቱ የመማር ማስተማር ስነ ዘዴ ለውጥ መደረጉ ተማሪዎች ውጤታማ እንዲሆኑ አስችሏል ይላሉ። ከመምህር ተኮር ወደ ተማሪ ተኮር ስላመጣ ነው የመማር ማስተማር ምርታው ውጤቱ በከፍተኛ ደረጃ የተሻሻለበት። ከዚህ በፊት ከነበረው አፈጻጸማችን የዘንድሮ አፈጻጸማችን ወደ 97.4% ከፍ ያለበት። ካስፈተናቸው 160 ተማሪዎች 4 ተማሪዎች ብቻ ናቸው በዚህ አመት ደጋሚ ቁጥራችን የደገቡብን ተማሪዎች። እንዲሁም ደግሞ ከ50% ላይ ያመጣ ነው ውጤት ራሱ ከ39% ወደ 53% ከፍ ያለበት ውጤት እናስመዘገበ ነው። መምህራኖቹ በጣም ልጆች ላይ ክትትል ማድረግ አለባቸው። በጣም ከመምህራን ደሞ ተጨማሪ ቤተሰብ አሁን አንዳንድ ቤተሰብ ቢያንስ እንኳን ለወላጅ ተጠርቶ የማይመጣ ቤተሰብ አለ። ደና ዜጋ ለማፍራት ደና እንትን ተማሪ ለመፍጠር የቤተሰብም ገዛ ጥሩ ነው። የአዲስ አበባ ከተማ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ በከተማዋ በግልና በመንግስት ትምህርት ቤቶች ለክልላዊ ፈተናው ከተቀመጡ ከ72500 በላይ ተማሪዎች ውስጥ 88% ወደ ቀጣይ ክፍል መሸጋገራቸውን አስረድተዋል። ውጤቱም ካለፉት 3 አመታት ጋር ሲነጻጸር ከፍተኛ ሆኖ መመዝገቡን ነግረውናል። ወደ 9ኛ ክፍል ያለፉ ተማሪዎች ቁጥር 87.9 ተማሪዎች ኦልሞስት 88% በሚል ደረጃ ወደ ቀጣይ የትምህርት እርከን አልፈዋል ማለት ነው። ይሄ ከባለፈው 3-4 አመታት ወደ ኋላ ሄደን ብንመለከት ከፍተኛ ውጤት ያስመዘገብንበት ጊዜ ነው ብለን ነው የምንወስደው። በባለፈው አመት 50.8 ነበር የነበረን አፈጻጸም። ከሁለት አመት በፊት 50ና ከዛ በላይ ያመጡት 50.03 ነበር ማስመዝገብ ይቻል ነው። የዘንድሮ ኦልሞስት በ5% ጭማሪ ያሳይተናል ማለት ነው። በትምህርት ዘርፉ ግብዓት ሂደትና ውጤትን አመዛዝኖ በመሄድ በውጤቱ የላቀ አፈጻጸም ለመመዝገብ ጉልህ ድርሻ እንዳበረከተ የቢሮ ኃላፊ የተናገሩ ሲሆን በዋናነትም የተማሪዎች ምገባ፣ የደንብ ልብስና ቁሳቁስ ድጋፍ፣ የትምህርት ቤቶች እድሳት እንዲሁም ሳይንሳዊ የፈተና ምዘና ግምገማ መካሄዱ አፈጻጸሙ እንዳሳደገው አስረድተው በዘላቂነት ለመቀጠል እቅድ መያዙን ተናግረዋል። ትምህርት ቤቶቻችን በግብዓት በፕሮሰስና በውጤት ምን ይመስላሉ የሚል ሁሉም ትምህርት ቤቶቻችንን እየመዘንን ያለ ነው። ውጤታቸውን ብቻ አይደለም፣ ውጤት ያላቸው ግን ግብዓት የሚጎላቸው ግብዓት ኖሯቸው ወደ ፕሮሰስ መቀየር አቅቷቸው ውጤት የማያመጡም ትምህርት ቤቶች ተለይተዋል። ስለዚህ በቀጣይ በሁሉም ትምህርት እርከኖች ላይ በ8ኛ ክፍል ያሳየነውን ውጤት ርብርብ መረባረብ እንዳለብን የጋራ መግባባት ተፈጥሯል።